敢难有追求，后没有敢努悲，后没有敢难有追求，后没有敢努悲，后没有敢难有追求，后没有敢努悲，敢敢难有追求的岗位。ኪነ ጥበብ ስለ ሴቶች፣ ሴቶች ለኪነ ጥበብ ጥንካሬ፣ ተስፋ፣ በውስጥ ያለን እምቅ ችሎታና ተሰጦን አቅምን ማሳየት። አንቺ ስትሞቂ ፀሐይ ነጸብራቋን ፈጥና ታጠፋለች። ምን ነው ትባላለች? ድርብ ጣዮናል ሆኖ ሰው ይገላል ለዚያ ነው ተላለች። ዓለም አቀፉን የሴቶች ቀንን ምክንያት በማድረግ በሴቶች ብቻ የተዘጋጀ የኪነ ጥበብ ድግስ። በጣም ቆንጆ ፕሮግራም ነው። ያው እንግዲህ የሴቶች ቀንን ምክንያት በማድረግ የተደረገ ፕሮግራም ነው። እንዳየሹ ሰርከስ ያቀረቡትም የሙዚቃ ባንዱም ሴቶች ናቸው። ግጥም ያቀረብነውም ሴቶች ነበር። በየቤቱ እድሉን ሳያገኙ የተቀመጡ ብዙ ሴቶች እኔ ራሴ በግሌ የማውቃቸው በጣም ብዙ ሴቶች አሉ። ማለት ችሎታው ያላቸው ከዛ በኋላ ደግሞ ይሄ የመውጣቱ ነገር አልተለመደም። እዚህ ሀገር አይደለ ወንዱ ነው ሄዶ ውድድርም ካለ ተወዳድሮ እንደዚህ የቤቱ ጫና እንዳለ ነው። ብዙ የቀነሰ ነገር ያለ አይመስለኝም። ግን ይሄንን ደግሞ ሰብረው የወጡት ጥቂቶቹ ሴቶች ደግሞ ሁሉም ማለት ይቻላል በጣም ስኬት ላይ ናቸው ያሉት። ሴቶች ብቻ የሚሳተፉበት የሰርከስ ሾው ነው ያዘጋጀ ነው። ኢትዮጵያ ውስጥ እንደሚታወቀው ሰርከስ ላይ ያን ያህል ኖሃው የለን። በተለይ ሴቶቻችን ምን ያህል ደረጃ ላይ እንዳሉ እንደሚችሉ አገራቸውን ራሳቸውን ቤተሰባቸውን እያስጠሩ እንደሆነ ለማስገንዘብ ነው ይሄን ፕሮግራም ያዘጋጀ ነው። አረም ነው ደጅሽ የተከልሹ ምን አይነት እንኮይ ነው? የናቶች እህታ የህፃናት እንባ ወዴት አደረሰሽ ወዴት ይዞሽ ገባ? የእረኛ ሮሮ ያዝማሪ ከበሮ የገጣሚ ዋይታ ያጋፋሪን ቢልታ የዋሽንቱ ቅኝት ዜማና ምታቸው አራምሳለ ሆነ አፍመፍቻ ቋንቋቸው አራምሳለ አረሆይ ያሳደገ መንደር አይናፍቅም ወይ? የሞላ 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 ነው ቤቴ የሞላ ደስ ኪነ ጥበቡ ላይ እናውራ ከተባለ ይኸውልሽ መጀመሪያም ከአስተዳደጋችን የሚታወቅ የለ የንባብ ጊዜ ሴቷ የላትም። የትምህርቱም እንደ ድል ነው የሚገኘው። እንኳን ተሰጧን አክብሮ እሱን እንድታበረታታ የሚያደርግ ቤተሰብ አልነበረንም። አብዛኛው በተለይ የኔ ትውልድ ማለት ነው። ከዛኛው ውስጥ ነው ወደ ንባብ ራሷ ጊዜ ፈጥራ ንባብ አንብባ እንደገና ግጥሙንም እያነበበች ዘፈንም ከሆነ ልክ እንደዛው ከዛ ራሷን ነው ያበረታችሁ። ጥሩ ፕሮግራም ነው። እኛ እንደ ሰላም ቀኑ ስናስብ ሁሌ ስራዎች ስንሰራ በተለይ ከኪነ ጥበብ ከባህል ጋር ያሉ ሴቶች ብዙ ፈተናዎች አሉባቸው እና ወደዛ ለመግባት አሸንፈው ለመውጣት ብዙ ፈተና ማለፍ ይጠበቅባቸዋል። ስለዚህ እነሱን ለማበረታታት እንደ ፕሮጀክት ይዘን ሴቶችን ለማገዝ አቅማቸውን ለመገንባት ፕሮጀክት አለን። የእሱ አካል ነው። በፍጹም ልንገምታቸው የማንችላቸው ነገሮች ነው ያየ ነው እና እኔ በጣም ተደንቅ ያለው በጣም ደስ ብሎኛል። ምክንያቱም ሴቶች ብዙ ነገር ይችላሉ ነው እንትኑ እና እውነትም አይተናል። ሴቶች ብዙ ነገር ሊሰሩ እንደሚችሉ በትክክል አይተናል ማለት ነው እና በጣም ወድጃዋለሁኝ። ሰላም ኢትዮጵያ ከሰርከስ ሸገር ጋር ባዘጋጀው የኪነ ጥበብ መድረክ ላይ የታዳሚያኑን ቀልብ ከሳቡት ሀገራቸውን ባለም አቀፍ መድረክ ያስጠሩት ሴት የሰርከስ ቡድኑ አባላት ነበሩ። ከጀግኖቹ አሁን አካዋካ አካሎ መጠሪያ ታሊታ ከዋከፍታ አካዋካ ተሯና ያትን ሸገር ሰርከስ በ1991 ተመስርቶ 2000 ዓመተ ምህረት ላይ ከፈረሰ በኋላ በ2005 በድጋሚ ተመስርቶ እስካሁን ህፃናትንና ወጣቶችን እያሰለጠነ ቀጥሏል። ከ50 በላይ የሚሆኑ አባሎች አሉ። ከ12 ዓመት ከ26 ዓመት የሚደርሱ ልጆች ናቸው ያሉ። ከ80 በላይ የሚሆኑት አብላጫውን ቦታ የሚይዙት ሴቶች ናቸው። በኢንተርናሽናል ደረጃ ፈረንሳይ ላይ ወርቅ አላቸው፣ ጣሊያን ላይ ብር አላቸው፣ ራሽያ ላይ ወርቅ አላቸው፣ ቻይና ላይ ደግሞ ብሮንዝ አላቸው። ከዛ በኋላ ደግሞ ይሄ በጣም ጥቂቱ ነው።
የተለያዩ ሀገራት ሄደናል። ለምሳሌ ከኢሮፕ ውስጥ ወደ ጣሊያን ሄደናል፣ ፍራንስ፣ ጀርመን፣ ራሽያ፣ ቪየትናም እና ሌሎችም። ከሰፈርም አካባቢያችን አንድ ነው። ከዛ ከልጅነት የጀመረ ጓደኝነት ነው። ከዛ ሰርከስም ስንጀምር እንደዛው አንድ ላይ ነው የጀመርነው። ያው አብሮነታችን ዛሬ እንደዚህ እንድንሰራ አግዞናል። በብዙ መልኩ ተጠቅመናል። አንደኛው ውስጣችን ያለውን አቅማችንን አውጥተን ማሳየት እንድንችል ረድቶናል ሰርከስ። ከዛም በተጨማሪ ብዙ ሀገራት እንድንሄድ እንድናይ ልምድ እንድንቀስም ረድቶናል። ከዛም በተጨማሪ የገንዘብ ምንጭ ሆኖናል። Katika majaribu lakini jitoko we na yule uwe wae mle እኔ ሊና ዘውዴ እባላለሁ። እሷ ታላቅ እህቴ ዮርዳኖስ ዘውዴ፣ እሷ ደግሞ ታናሽ እህቴ ሊና ዘውዴ ኑሃሚን ዘውዴ ትባላለች። ሩሲያ ሄደን ተወዳድረን ፌስቲቫል እና የሁለተኛ ደረጃ ይዘን መተን እናታችንና አክስታችን የተለየ ድጋፍ ያደርጉልናል። በደንብ ማለት ነው እንድንሰራ ነው የሚፈልጉት። በደንብ ድጋፍ ያደርጉልናል። በአዳራሽ ውስጥ ደግሞ በኃይልሽ አለ አሰልጣኛችን ማለት ነው፣ እና ደግሞ ሌሎች ሰልጣኞች እንደኛ አሰልጣኞች በደንብ ነው የሚያግዙ እንድንሰራ። ሸገር ሰርከስ ውስጥ እጅግ በጣም ጥሩ ውጤት ያመጡና ኢቭን ኢፍ ከዓለም ደረጃ ለአፍሪካ ለኢትዮጵያ አይደለም ለአፍሪካ ወርቅ ያመጡ፣ እዚህ ጋር እንደምትመለከቷቸው ለአፍሪካ ወርቅ ያመጡ ብቸኛ ኤሊት ሰርከስ አርቲስቶችም አፈርተናል። አካላዊና አእምሯዊ ጥንካሬን ከመገንባት ባለፈ ጓደኝነትን፣ መተባበርን፣ መተሳሰብን እንዲያጎለብቱ ማስችሏቸዋል። መነሻውን ኳስ ሜዳ ያደረገው ሸገር ሰርከስ ወጣቶችንና ሴቶችን ካላስፈላጊ ሱሶች ከመታደግ ባለፈ በራስ መተማመናቸውን ያጎለበቱ ሴት አርቲስቶችንም አፍርቷል። በአካባቢ የተወሰነ ተጽዕኖ ይኖራል። ስትሰሪ ምናምን እንደዚህ ሴት ስትሆኚ ብዙ ተጽዕኖ ይኖራል። ግን እኛ ውስጣችን ያለውን አቅማችንን ስለምናቅ አቅማችንን አሳይተን እንደምንችል አስመስክረናል። በሴትነት ብቻ ሳይሆን ሌላ ማለት ማንኛውም ሰው የሆነ ትንሽ ነገር ሲጀምር የተለያዩ ተጽዕኖች መምጣቱ አይቀሬ ነው እና ያንን ተጽዕኖ መቋቋም የምትችው ብዬ የማስበው መጀመሪያ ስራውን ወይም ሙያውን አንቺ ወደሹ ለማህበረሰቡ መግለጽ የምትችው ከሆነ ያ ማህበረሰብ ሊከተል ይችላል ብዬ አስባለሁ። ስቲል ነው እዚህ ሀገራችን ላይ ብዙ እውቅና ባይኖረንም፣ ግን እኛ አሁንም ለማህበረሰቡ ለማሳየት ራሳችንን ወደነው እና አክብረነው ካሳየናቸው ማህበረሰቡ የማይቀበልበት ምንም አይነት ሁኔታ የለም። ሰርከስ ለእኛ በደንብ ነው የጠቀመን። በደንብ ማለት ነው በዚህ ሰዓት ከትምህርት ውጭ ምንም አይነት እንቅስቃሴ አናደርግም ነበር ሰርከስ ባንሰራ ኖሮ ማለት ነው። አንደኛ ነገር የእኛ ብቻ ስም አይደለም እየተነሳ ያለው፣ ሀገራችንም ነው ይወክለን ወደ ሌላ ሀገር ስንሄድ እየተነሳ ያለ ነው ማለት ነው። ስለዚህ ሰርከስ በጣም ጠቃሚ የሆነ ነገር ነው። በተለይ ደግሞ ምንም ችሎታቸውን አምቀው ለተቀመጡ ቤት ስለተቀመጡ ሴቶች፣ በተለይ ለሴቶች ያንን ነገር በደንብ እንዲያወጡት ይረዳቸዋል ብዬ አስባለሁ። የሰርከስ መጨረሻ ጥግ ድረስ ሄደን ያው ውድድር ቢሆን ደስ ይለናል። ተወዳድረን አንደኛ ደረጃ ይዘን ብንመጣ ደስ ይለናል። ወደፊት ከዚህ በተሻለ መልኩ ጥሩ ስራ ይዘን እንቀርባለን ብለን እናስባለን። ዓለማት የተለያዩ ዓለማት ላይ ብቻ ሳይሆን ሀገራችንንም መጥቀም እንፈልጋለን። ያለንን አቅም ችሎታችንን ለሀገራችን ሕዝብን ማሳየት እንፈልጋለን። እንግዲህ አሁን በሚቀጥሉት ዓመታት የውጭ ሀገራት ላይ ብቻ ሳይሆን ሀገራችንም ላይ የተሻለ ነገር ይዘን እንቀርባለን የሚል ሀሳብ አለ። የተሰሩ ስራዎች ለሕዝባቸው እንዲደርስ እንደዚህ አይነት መድረኮችን ማመቻቸትና ልጆቹን ማስተዋወቅ ነው ትልቁ መድረክ። እንደ ሰላም ኢትዮጵያ ከአለፉት 3 ዓመት ጀምሮ በሀገር አቀፍ ደረጃ በተለይ 5 ክልሎች ላይ ትኩረት አድርገን ሰርከሱን በተቻለ መጠን አቅሙን ለመገንባት ወደፊት ለማምጣት እንደ ሌሎቹ ዘርፎች እንደ ኪነ ጥበብ ዘርፍ እንዲታይ ለማድረግ እያገዝን ነው። ኦሜ ኦሜ ዮካ ናዮ ካኑ ቤ